በጣም ብዙ አመት የሚያመኝ በዚህ መተኛት አልችልም ካንሰር ተብዬ በዚህ በኩል ባጭ አለኝ ቴላይ የሚፈስ ነገር ነበር ልብስ እንኳን ስለብስ በጣም ነው የሚያመኝ አሁን ትላን ጀምሬ በጣም እየተዘጠዘኝ ነበር በዚህ ጎንም መተኛት አልችልም በዚህ ሳልፍ ነው ማቀው ቸርቹ እና አጋጣሚ ቲቪ ስንከፍታዩ እንዴ ዛሬ ለከዚህ ሰፈር ፕሮግራም እድን ይሁን ጌታው የመጨረሻ በቃ እኔ ላብድ ነው ይያልኩ ነበር ራሴን አላቀም በቃ ራሴን ተቆጣጥሮኛል ሌላ ነገር ውስጥ ስላለው ይሁን እሺ እቺ ልጅ ጉበቱ አብጧል ተባለ አንጀቷ ላይ እብጠት አለ ነው ያሉ ምግባት በላ ማልጠጣም እሺ እንደም ሰው ሁሉ ትሞታለች ይያሉ ስጸለይ ነፃ ወጣ በቃ ምንም እንደም ሌላ ሰውነት የተገጠመልኝ ነው መሰል ቀድም ስትናገር እየጸለይኩ ነበር አሁን ግን አሁን ስጠይቀኝ ነው እግሬ ራሱ መታመሙን ያስተውስ የታመምኳል መሰለኝ አሁን ልክ ስትጸልይ ሰውነቴ ውስጥ እንደ እሳት ነገር እንደማንቀጥቀጥ ማረገኝ አሁን ስንዲስ በመናካው ሰዓት ምንም የሚሰማኝ ነገር የለም አሁን ትረጣለች እንደ ቅድስ ተልኩ በቃ ወጥቼ ማን ያወጣሽ ማንም አንቺ ራስሽ አሁን እንደተነሳሽ ነግራ ገባኝ በቃ መሆኑ ነገር አጣሁት ያስ ያስ አሜን መረኩልኝ አሜን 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 አቹቲ ካላዲያስ አሜን ኡነት ሁሉ ነገር ብቻሽን እስክታወር ያደረገሽ ያ ጉልበት ዛሬ ከህይወትሽ ላይ ሻርኩት አሜን አሜን የበለኩ አጃላማ አጩ ለሃታስ እስኪ ያሳ receive it ጆታቹ ከፋድርጎል ባላችሁበት ቦታ ቆሙና ጆታቹ ከፋርጋችሁ አሁን አውጃለሁ በኢየሱስም be connected አልበርታ ጋቫ ዳጋቫሲያ ወይ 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 ስማኝ ምልክት እንዲሆናችሁ ልንገራችሁ ምልክት እንዲሆናችሁ ቀድም ስንጸልይ እባቡን አራግፋችሁታል ነበር እፉኝቱን አራግፈበል ጉዞዬን እቀጥላለሁ ወደ ፍጻሜ ይበል አገሰግሳለሁ ሊሰብርሽ ያሰበ መዳረሻሽ ላይ ሊነድፍሽ የፈለገ ጉልበት ዛሬ ይሰበራል ይያልኩሽ ዛሬ ይሰበርልሃል ይያልኩሽ የእግዚአብሔር እሳት ሊያስቆማቸው የፈለገውን ይበላዋል ይያልኳችሁ አሁን የጌታ መንፈስ አሳየኝ ብዙ ሰዎች ላይ ያደወ የለም አሜን ያደወ የለም አሜን ቸካርጉት ቸካርጉት ያ ቀድም ያማችሁ ስትመጡ ቀን ላይ ይሰማችሁ የነበረውን ነገር ቸካርጉት ቸካርጉት ቸካርጊው ቸካርጎ አክቲቭኑና ቸካርጎ ቸካርጉት እግዚአብሔር የነቀለው ፓስተር የለም አሁን እጃችሁን አወዛውሱልኝ የተነቀለ አሁን ቀድም የነበረው ህመም አሁን የለም የምትሉ ቀድም የነበረው ደዌ አሁን የለም የምትሉ እጃችሁን ሊየው እጃችሁን ሊየው ሉክ ሉክ Look, that's amazing. ማን ነው ስምሽ? ሀ? ምንድን ነበር ቀደም ይስማሽ ነበር? የኩላሊት ህመም የትኛው ጋ? በግራ በኩል ጄታ ቪና ጻዳካሻ ስንት ጊዜ ያህል ነበር የሚስማሽ? በጣም ብዙ አመት እሺ የሚያመኝ በዚህ መተኛት አልችልም። እና አሁን ሲጸለይስ? ሲጸለይ ነፃ ወጣ በቃ ምንም እንደውም ሌላ ሰውነት የተገጠመልኝ ነው መሰለኝ በው አታሪካ ሳቤራ ምን አለበት አንተ አሜን ብለህ ብትወስደው ይሁን ለከ አሁን እሷ ላይ ይሄ ተአምራት የሆነ በህይወት ላይ ያንተም ህይወት ላይ ያለ የትኛውም አመታት ያስቆጠረ ችግር ይነቀላል አልዴራ ላዲያሳ እና ሌላ ሰውነት የተገጠመልሽ ነው መሰለሽ? በእውነት ሌላ ሰውነት የተገጠመ ነው መሰለኝና የሆኔ ሻወር እንደወሰደ ሰው ይቀዘቅዘኝ ነበር ነፃ ወጣው። አሁን የለም ምንም ምንም ነገር ቼክ አረክሽው በደንብ ምንም ነገር ያርገ አጃላማ አጩ ለሃታስ እስኪ ያሳ ሌላ ማን ነው ፎስሽን በኢየሱስ ማጸናሁት ፋውስሽን በኢየሱስ ማጸናው እኔ ያው እዚ 3ኛ 3 ቀን ይሆናል እሺ እና እንጨት የገባብኝ ነው የሚመስለው ይሄ የፊት እግሬ እሺ እና አሁን ቀድም ስትናገር አ እየጸለይኩ ነበር አሁን ግን
አሁን ስጠይቀኝ ነው እግሬ ራሱ መታመሙን ያስተዋወስኩኝ የታመምኳል መሰለኝ እና አሁን ነፃ ነኝ የለም በረምቼ ካረከው በኢየሱስም ፈውስህን አጠናሁት ቶሎ በሉልኝ ዛጋ ኮላ አንድ ፈውሳችሁ ላጠና ነው እሺ የጌታ ኢየሱስ ክርስቶስ ይባረክ አሜን ካንሰር ተብዬ በዚህ በኩል ባጫለኝ እሺ ጡቴ ላይ የሚፈስ ነገር ነበር እሱ ከሰሞኑን ቆሞ ነበር ግን እሺ ልብስ እንኳን ስለብስ በጣም ነው የሚያመኝ አሁን ትላን ጀምሬ በጣም እየተዘጠዘኝ ነበር በዚህ ጎኔም መተኛት አልችልም እሺ አሁን ልክ ስትጸልይ ሰውነቴ ውስጥ እንደ እሳት ነገር እንደ ማንቀጥቀጥ ማረገኝ ይችላል እሺ አሁን እንዲስ በመናካው ሰዓት ምንም የሚሰማኝ ነገር የለም ኢየሱስ ያድናል በጌታ በኢየሱስ ባጩ ያለው ይሄው እዚህ ጋር ነው በጌታ በኢየሱስም ከዚህ ሰዓትና ደቂቃ ጀምሮ ተጣጥብ እንኳን ጭንቅ ነበር አውና ያው ለኦፕሬሽን ነው ተአምራትሽን በኢየሱስም አጠናውት ካም ኦን ወደዚህ በጌታ በኢየሱስም ተአምራትሽ በኢየሱስም ይጽና ኢን ጂሰስ ኔም ከዚህ ሰዓትና ደቂቃ ጀምሮ የክፉ ምንጭ ሁሉ አደረቅኩት ለዘላለም አሜን በሉ ባካች አሜን እሺ በጣም ራሴን አሞኝ ነበር እሺ በቃ በጣም ተጨንቄ ማረገውን አላቀም እንደ እብደትም ማርጎኝ ነበር ልክ መጣ አሁን እንደዚህ ዝስጸልልኝ ረጥተኝ ነፃ በቃ ሰው ሁሉ አላቀም ነበር እንደ እብድ ነው የመጣውት ራሱ ዝም ብዬ ነው ጌታ በሚያቅ ዝም ብለሽው ተነሰሽ መጣ ድንገት የሆነ ቀን አይቼ ነበር እዛ ፈውስ ይኖር ይሁን ብዬ ነበር የመጥንቅ በቃ አለ አለ ለሌላ ሰው በርግጥ አለ አሜን በጣም ተጨንቄ ነበር በቃ እንደ እብደትም ሊያረገኝ ፈለገ ራሱ የጌታ መልስ ራሱ ወሳለ እዛ ምናምን ብዬ ነበር አዎ ሲላት ጌታ ደስ አይልም በራሷ ላይ አሜን እና በዚህ ሳልፍ ነው ማቀው ቸርቹን እና አጋጣሚ ቲቪ ስንከፍታዩ እንዴ ዛሬ ለካዚ ሰፈር ፕሮግራም እድን ይሁን ጌታው የመጨረሻ በቃኔ ላብድ ነው ይያልኩ ነበር እና ብዙ ጊዜ ነበር የሚያምሽ ይሄ ራስ ምታት በቃ በጣም ቆይቶብኛል እንደማበድ አርጎኛል እኮ ነው ምል የእግዚአብሔር ሰው በቃ እንደማበድ ራሴን አላቀም በቃ ራሴን ተቆጣጥሮኛል ሌላ ነገር ውስጥ ስላለው ይሁን ላብድ ነው በቃ ምንም አላቅ ለዘላለም ራሱ ያብዳል አሜን አንቺ ትቀጣያለሽ አሜን የሆነ ሰው ነገሩ ተቀየረኮ ይላል አሜን አሜን አይችልም አትበሉ ዘይጅልህን ጌታ አይታችኋል ወይ መስኪኑን ቀብቶ አስቶ አታዩኝም ወይ በተዘጋው ደጅ ውስጥ በሩ ሳይከፈት ማን ችሎ ይገባል ለሰው የማይቻል ለእርሱ ግን ተችሎ ይኸው አይኔ አይቷል ለጌታ ያየ ሰው ብቻ ክብር ያንተ ሃሌሉያ በኢየሱስም የእዳን ጉልበት ከህይወትሽ ላይ ሻርክ መረቅኩልሽ ኢየሱስ አሜን አሜን መረቅኩልሽ አሜን አጁቲካላዲያስ አሜን ኡነት ሁሉ ነገር ብቻሽን እስክታወሪ ያደረገሽ ያ ጉልበት ዛሬ ከህይወትሽ ላይ ሻርኩት አሜን አሜን የመለኮትን ፕሮቪዥን አቅርቦት በላይሽ ላይ አወጭኩ አሜን የክስ መንፈስ ተሻረ እስኪ አንድ ሰው እስኪ ክስ ተገለበጠ ይበል ያው እግዚአብሔር መስክሬ አሜን ያው እግዚአብሔር ማገለግለው አምላክ ዛሬ በህይወታችሁ ላይ ነገራችሁ ሲቀይረው አይቻለሁ ብያችኋለሁ ተቀይሯል ሌላ ማን ነው እስኪ ቶሎ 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 ታምራ እዛው ኋላ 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 ላይ ላጽና ላጽና ማማዬ ማን ነው ስምሽ ዝናሽ ዝናሽዬ እንዴት ነሽ ሰላም ክብር ለጌታ ምን ሆነ ራሴን በጣም አሞኝ ነበር ስመጣ በግድ ነው የመጣው እሺ እዚህ ጋር ራስ መቀመጥ አልቻልኩም ቀንም በጣም ሁለቀን ሆኖኛል እሺ እና አሁን ላይ ሳይው ምንም የለም አሁን የለም የት የለም ሃሌሉያ ስለሆነ አይደለም ነገር ስለተሳካ በኢየሱስ ደስ ይለኛል ልብ ያውቆታል ወይ አጁኔራ ለሙሴ ቬንዲያ ሮሙሼ ቬንዴ ገራላት ሃሌሉያ ማማ ማን ነው ስምሽ ማርታ ማርቲዬ እንዴት ነሽ ሰላም ነኝ ፍትሽ ድምቅ ብሏል ምን አርጎልሽ ነው ጌታ
እኔ ኩላሊቴ ነው ያመኝ ነበር። እሺ። እና ከትላንትና ወዲያ ጀምሮ ደግሞ በጣም ብሶብኛል። ዛሬ ያው ውሃ ስላልጠጣሁናል ብዬ ስጠጣ ነው ያልኩት ግን ያው ነው። እና አሁን ራሱ ዝም ብዬ ነበር የመጣሁት። እሺ። እና ያመመኝ ነበር እዚህም ቁጭ ብዬ ቃን ከዚህ ጀምሮ በቃ በጣም ያመኛል እስከታች ድረስ ያለው። አዎ። ስንት ጊዜ ያህል ሆነው? በፊት ያመኝ ነበር ከዛ ተሽሎኝ ነበር መጣስ ላይ። ከዛ ሶሙኑ ደግሞ ጀመረኝ እንደገና። እና ዛሬ በቃ ኪም ቤት ሊዲሁን ምናምን ይያልኩኝ ነው ያልኩት በጣም አሞኝ ማለት ነው። ኦኬ። እዛ መጣውኝ እዚህ የተጸለየ ወዲያው ነው በቃ የሆነ ሙቀት ነገር ተሰማኝ እዚህ ጋር። ኦኬ። በዚህ በኩልና ከዛ በኋላ በሚያምሽ በኩል እንዳለ ሙቀት መጣ። ኦኬ። ከዛ በኋላ የለም ቼክ አረገው እዚህ ጋር ያመኝ ነበር ቁስል እንደ ቁስል ነው። አዎ ልብስሽም ላይ በደንብ ይሰማሽ ነበር? አዎ እንዴ ሲነካ? አዎ ያመኝ ነበር። አሁን የለም? አዎ ምን አለ በጨመቅ ብታረጊው ማለት ነው። የራስሽ ነው ጭምቅ አርጊውና በደም እንዲ አርገሽ ይወድሽ እንደዚህ አርገሽ የለም ምንም የት ሄደ የኔ መዳን ያለም ነቀለው ኢየሱስ ያድና አሜን ምን አለበት ታዲያ ክብር ብሰጠው ለጌታ ፈውስሽ በኢየሱስ ስም ጸና ይሁን ሌላ ማን ነው አንድ ሰው ያየው ማን ነው ስምሽ ማማዬ እ አስናቁ አስናቁ እሺ ምንድነው የሆነልሽ ጌታ? እኔ ግራ አይኔ በጣም ያመኝ ነበር እስከስ አሁን ግን የለም። ግራ አይንሽ ያምሽ ነበር? አዎ በጣም የወገኝ ያቃጠለኝ ነበር። እሺ አሁን ሲጸለይስ? የለም። ምንም? ምንም የለም። ፈጣን ተአምራት አሁንም በቤታችሁ ላይ ይቀጥል። አሜን። በጤንነታችሁ ላይ ይቀጥል። እሺ ቀጥይልኝ ፈውስሽን አጸናውት። እሺ እቺ ልጅ ጉበቷ አብጧል ተባለ። አንጀቷ ላይ እብጠት አለ ነው ያሉ። ምግብ አትበላ አልጠጣም። እሺ እንደም ሰው ሁሉ ትሞታለች እያሉ በቃ ሰው የለኝም ካለ ፈጣሪ ቷል ነበር ወደ ጳውሎስ ስላኩኝ እዛ ተስፋ በቃ ይላትም አሁን በ9ና በ4 ነው ቀጠሮዋ ሁላታ ቃጣክምና ቀጠሮ አለሽ ሴት አለሽና ያ ነገሩ ተገለበጠ ብለህ አንተ ተናገርከው። እሺ ካልጋ ላይ አትነሳም እ ካልጋ ላይ አትነሳም ታቅፌ ነው ሽንቷን ምሸናት አልጋ ላይ ነው የምትጠቀም ሁሉ ነገር ማለት ነው የሚያክዘ ሰው የለኝም ዳኒ ያቃለ እዚህ ጋር ያለው። እሺ አሁን ከዛ በቃ ተስፋ ቆርጬ ተስፋ ቆርጫለሁ ሲጀመር በቃ ተስፋ ቆርጬ ምትደም ሁሉም ሰው አትደንም ነው የሚለኝ እና ጎረቤት ብር ሰበሰበልኝና በቃ ከምና ወሰርፋ ትላንትና ቡርተና ጎስተኝ ወለታ አድርሰ አፍሮ ሆቴል እዛ ደርሰሽ ሮጠሽ ሆነ ይለኛል ልጅ ሆለች እኔ ማስተዋልናል አላስተዋልኩም ዝም በይ አፋፋን አልኳት ምንድነው ይሄ መንፈስ እግዚአብሔር ገልብጦ ደሞ ምን አመፈስ ነው ብዬ ዝም አልኩኝ ሽንቴ መጣለችኝ ሽንቴ መጣ ስትለኝ በቃ ፖፖላም ጣልሻትም ቢያለችኝ ወሰደን ሽንቴ ቤት አለችኝ ሽንቴ ቤት ወሰርኳት አሁን ከዛ አስቀምጬ ማጥቼ ፍራሽ ምናምን ሰናጣጥፎ ሄ ቅድስ ቅድስ ላታለሁ ዝም አለችኝ ከዛ ሲወጣ ወዱ መጣረግበት ነው ሃይዛ ወዲና ወዴ ግን ቢውስት ትሮጣለች ልጅቱ ማለት ነው። አሁን ትሮጣለች እንደ ቅድስ ሰልኩ በቃ ወጥቼ ማን ያወጣሽ ማንም አጭራሽሽ አሁን እንደተነሳሽ ነው ግራ ገባኝ በቃ መሆኑ ነገር አጣሁት ፕሬዝደንት አሁን ከባውና ዳኒ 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 ናውጣ የጌታን ታምራት ይዋልኩኝ። እሺ አሁን ከዛ ተነስተ ወጣ ሲራሱ በቃ እጁን እንደዚህ ጣምሮ በቃ ራሱ ደነገጠ ደረጃ ላይ ይወጣች ተመላለሰ ደረጃ ላይ ይወጣች ተመላለሰች በቃ ይሄን ጌታ አድርጎልኛል። ኢየሱስ ያድናል። በህይወትሽ ላይ አሁንም ፈውስና ታምራትን አጸናው። አሜን አሜን። የእግዚአብሔር ታምራት ወደ ቤትሽ በሁሉ አጣጫ አሁን በኢየሱስ ስም የተለቀቀ ይሁን። አሜን አሜን አሜን። የሞተው ነገር የተቀበረው አንተ ስትነገው